የተሰጠኝ ኃላፊነት እጅግ ግዙፍ ነው። ከልባችን ካወራን ስለ ሀገር ጥቂት ሰከንዶች ያግባቡናል። ቲሸር፣ እኔ የማደርገው ነገር እንዳለ ምንም ስለማይጠማው አሁን ትንሽ ነገር ካገኘብኝ ያባረረኝ። ሀሳብን ለመሰብሰብ ነገን የሚያሳየን ብርሃን ዛሬ ማየት መቻል አለብን። ለብርቱ ከምታዘገዝቅ ፀሐይ ንጋት ይታየዋል። ሶስት ጊዜ ማስጠንቀቂያ ተሰጥቶታል። አሁን አራት ነው። መባረር ይኖርበታል። Why you are giving me the second offer while my project was ranked first globally? You are going to be the first to get this chance in Africa. ወደ ሰውነትሽ ከመሰራጨቱ በፊት በሽታ ያለበት ቦታ ብቻ ተቆርጦ መወገድ ይኖርበታል። ጩሂ። ውስጣችን ያለ አንድ ትልቅ ነገር ኢትዮጵያን በኢትዮጵያ ልክ የማድረግ ህልም። መስራት የምንፈልገው የእንዳንተ አይነት ጀግኖችን የነገ ታሪክ ነው። ተመልሰሽ እንድትራመጅ ያረግሻለሁ። ይህም እንደ እናንተ ነው ማለት ተስፋ የሚሸነፉ ሰዎች ንብረት አይደለም።